ወጣት ተመስገን በቤንሻንጉል ጉሙዝ ክልል ኢባምባ ወረዳ ቅማንዶ ቀበሌ ነዋሪ ሲሆን በወባ በሽታ ተጠቅቶ አልጋ ላይ ውሎ ነው ያገኘ ነው። ወጣቱ ለቀናት የዘለቀ የተለያየ መልክ ያለው ህመም ስሜት ካስተናገደ በኋላ በአካባቢው ወዳለ ጤና ኬላ አቅንቶ ምርመራ አድርጎ ወባ እንደተገኘበት ይገልጻል። መስመር ላይ ነበር ከቆሙት መኪና መንገድ ላይ ከዛን ብርድ ብርድ ስለኝ መጥቼ የተኛው ከዛን መጥቼ የተኝቼ ለውጥ ሳይኖረው ደግሜ ሄድኩኝ ወደ እንትን ወደ ጤና ጣቢያ። ከዛን እዛ ሄድጄ ስመረመር ቢጨውባ ተገኘ። ጨውባ ከተገኘ በኋላ ሰጠችኝ ኮርቱም። ከዛን እሱን ውጭ አሁን ከዚህ ቀደም የእርሱ ቤተሰብ አባል በወባ መጠቃቱን የሚገልጸው ወጣት ተመስገን በአካባቢው የታቆረ ውሃ መብዛት ደግሞ በወባ በሽታ ለመጠቃቱ ዋነኛ ምክንያት ሊሆን እንደሚችልም ይናገራል። እንደሚመስለኝ የታቆረ ውሃ ነው። ክረምት ላይ መስከረም ላይ ነው የሚይዘው። መስከረም አካባቢ ላይ እዚህ ውሃ ታቆራል። በዛን ታይም ነው ብዙ ጊዜ የሚታመሙት። መስከረም ጥቅምትን ሂዳርን ይዞ በጣም ያለ በቀሽማንዶ ቀበሌ ከወጣት ተመስገን ባሻገር ባለፉት ወራት ሌሎች የቀበሌው ሰዎችም በወባ ስለመጠቃታቸው ነው የአካባቢው ነዋሪዎች የሚገልጹት። አጎበሩ ራሱ በጣም ነው የለም፣ አሁን አልቋል። የለም በየቤቱ አሁን ባዶ ነው ያለ። አሁን ሰው እየተንጫጫ ነው፣ ግን መገኛው ሰዓቱ በፕሮግራም ስለሆነ ይህን ደግሞ አቅርቦቱን ማን እንደሚያቀርበው አስቸጋሪ ነገር ስለሆነብን ነው እንጂ በጣም ተቸግሮ ነው ያለ ማህበረሰቡ። አሁን ህመሙ ተከስቷል በህፃናቶች ላይ አሁን እየታከሙ ነው ያለ። አሁን ከታይፎይድ ይደረባል ከወባዋ ጋራ በዚህ የሆነ ችግር አለ። በባምባሲ ወረዳ ጤና ጽህፈት ቤት የወባ መከላከልና መቆጣጠር ባለሙያ አቶ ባዮም ሳለም ነው የወባ ተጠቂዎች ቁጥር ማሻቀቡን የሚገልጹት። በአካባቢው ለወባ ትንኝ መራቢያ ምች የሆኑ ውሃ ያቆሩ ቦታዎች መብዛታቸውን እንደ ምክንያትነት ይገልጻሉ። በተለይ ሐምሌና ነሐሴ ሁለት ወሩ ላይ ትንሽ ቁጥሩ የመጨመር ነገር አዝማሚያ አሳይቷል። ክረምቱን ተከትሎ በየአካባቢው ላይ ውሃዎች የማቆር ነገር አሉ። እንዳያቸቸው እናንተ በትናንሽ የሆኑትን በሰው ኃይል የሚፋሰሱትን የማፋሰስ ስራ በሰው ኃይል ማፋሰስ የማይችሉና እኛ መግባት የምችለውን ቴንፎስ የሚባል እጭ የሚገል የወባ መራቢያ ልትራባ የምችልበት እጭ የሚገል ኬሚካል የረጨን ነው። በክልሉ ጤና ቢሮ የህብረተሰብ ጤና አጠባበቅና በሽታ መከላከል ዳይሬክተር አቶ ሙልጌታ በክልሉ አሁንም ቢሆን አሳሳቢ የሆነውን የወባ በሽታ ለመከላከልና ለመቀነስ ቢሮ የተለያዩ ስልቶችን ቀርጾ እየሰራም ነው ብለዋል። የልማት ኮሪደር የሚባሉ ኤሪያዎች አሉ። ወርቅ የሚያወጡ የህብረተሰብ ክፍሎች እዛ አካባቢ የሚገኙ ህብረተሰቦች ትንሽ የወባ ቁጥር ጨምሯል የሚል ነገር ስለነበረ ልክ በኤመርጀንሲ የወባ መድኃኒት በተለይ ኳርተም ወደ ወረዳዎቹ የማሰራጨት ስራውን እየሰራን ያለንበት ሂደት ነው ያለ ነው። በቤንሻንጉል ጉሙዝ ክልል ባምባሲና ሸርቆሌ ወረዳዎችን ጨምሮ 12 ወረዳዎች የወባ ስርጭት ከፍተኛ ስጋት ያለባቸው ሲሆን ሌሎች 8 ወረዳዎች ደግሞ በመካከለኛ ስጋት ደረጃ ላይ እንደሚገኙ የክልሉ ጤና ቢሮ መረጃ ያሳያል። ለኢቲቪ ዜና ዮሐንስ ፍሳ አሶሳ።